መሆናችሁ ሸክላ ረጋፊ መሆናችሁ ዘንግታችሁ እኔ ጥርስ ላይ ለምታላግጡ ዩቲዩበሮችና ኮሜንታተሮች ድረስ ምጥራይ ባለው ውይ ጣፋኝ ዝንጀሮ የራሷ መላጣ አይታያትም በሰው ቂጥራይ ስቃለች ነው በሰው ምድር ትስቃለች ይባላልና በአሚ ኮሜዲ ዙሪያ ብዙ ሰዎች አውርታችኋል አሚ ኮሜዲ በድያት ሊሆን ይችላል አስቀይማት ሊሆን ይችላል ወይ አስቀይማይ ሊሆን ይችላል እሷን ተገን አድርጋችሁ እኔ ላይ በኔ ጥርስ ላይ ለማላገጥ የሞከራችሁ ዩቲዩበሮች አላችሁ ይኸውልሽማ ልንገርሽ አንድ ናት ስታላግጥ ያየዋት ለራስሽ የሆነ ነገር ባይኖርብሽ እኔ ላይ ብታላግጥ እኔ ለመዋብ ራሴን ለማሳመር ሰርጀሪ ተሰርቻት ቢሆን ጥርሴ ብታላግጥም እፈቅድልሽ ነበረ ከሁለት ወር በፊት የመጣ አደጋ ነው እኔ ገስ ያላመጣሁት የሆነ ነገር አድርጌ ያላመጣሁት በሆድሽ በማህፀንሽ ተሸክመሽ ያደግሽው ህፃን ዲዳ ነው መናገር አይችልም መናገር አይችልም ከልጅሽ ጋር እንደዚህ በእጅሽ ነው የምትግባቢው ታዲያ ከኔ ተሻለ ኑሮ አለሽ ከኔ ተሻለ ኑሮ ትኖር ያለሽ ለምንድን ነው ልጅሽን አቅም ካ ይሄን አክል በሰው አደጋ ላይ ሰው መሆንሽን ዘንግተሽ እኔ ላይ እያላገጭ ታዲያ ለምንድን ነው ዲዳ ወይም ዱዳ ልጅሽን ከአንቺ ጋር እንዲግባባ እያላደረግሽው ይህ ጥያቄ ነው ላንቺ እውነት ለአሚ ኮሜዲ አዝነሽ ነው እውነት ለአሚ ኮሜዲ ተቆርቆረሽ ሰላም ሰላም የኪዱ ቤተሰቦች እንዴት ናችሁ ሰላም ናችሁ ወይ ሰላማችሁ ብዝት ብዝዝት ይበልልኝ ተጠፋፍተናል እንግዲህ ይኸው ይላችሁ መጥቻለሁኝ ያው በስራ ምክንያት ባለውበት ሀገር ሁኔታ ምክንያት ማለት ነው ለማንኛውም አገራችን ሰላም ያርግልን በጣም የሚያስጠላ ጊዜ ነው በጣም የሚያስጠላ ነገር ነው በሰው ሀገር ተንከራተን እንደገና በአገራችንም ደግሞ መኖሪያ አጥተን ስንቱ እየተሰደደ ነው እንግዲህ ሰላም ያርግልን ብቻ ጸሎት አርጉ ዱአ አርጉ እንደው በየሃይማኖቶቻችሁ ማለት ነው እና ዛሬ ይዤላችሁ የመጣሁት ፋሲካ ከፊት እንደሰማችሁት ፋሲካ የተናገረችውን ሰምታችኋል መቼም የሰው ልጅ ማለት ነው ወዶ አይደለም እንደዚህ የሚሆነው ወዶ አይደለም እኔ እንጃ እንዴት እንደምል አላቅም ፋሲ እኔ ምንም አላለችኝም አከብራታለሁ ወዳታለሁ እህቴ ናት ምንም ማለት አይደለም በስ ግን ያለችው የተናገረችው ነገር በጣም የሚከብድ ነው ሰምቼው በጣም ነው ያዘንኩት የምር እኔ ካንቺን አልጠብቅም ፋሲ ምንም ብትልሽ ምንም ብታረግ እንደዚህ አይነት ንግግር ይከብዳል የመጨረሻ ያንቺ ጥርስሽ ነው ምንም ማለት አይደለም ከፈለግሽ አርቲፊሻል ታሰሪዋለሽ ካልፈለግሽ ደግሞ ምክንያቱም ያኔ ኮመንታተሮች የምትሰጡት ኮመንት ነው ሰውን ጨካኝ የሚያረጋው ሰውን ያልተፈለገ ንግግር እንዲናገር የሚያረጋው ማለት ነው እና ተቆጠቡ ነግበኔ በሉ ፋሲካ እዚህ ጋር ወደ አይደለም እንደዚህ ሆነችው ፈጣሪ ነው በቃ ይሄ በቃ ፈጣሪ እንትን ያላት ነው ግን በአገሯ ላይ ነው ምንም ማለት አይደለም ይሄ በጥርስ ምናምን እንኳን በዚሁ ያለፈልሽ ማለት ነው ያለባችሁ ምክንያቱም እህታችሁ ናት ስለዚህ ምንም ማለት አይደለም ግን ፋሲ እዚህ ጋር ያጠፋሹ ነገር በልጅ ተይ ፋሲዬ እንደዚህ አይባልም የምር እንዴ አይባልም እኔ ካንቺ አውቂ ሳይሆን በልጅ እንጃ አንቺም ነገ ትወልጃለሽ ምን አይነት ልጅ እንደሚሰጥሽ አታውቂም ገና ባለ ትዳር ነሽ ገና ልጅ ነሽ ገና ብዙ ነገር ይጠብቅሻል በልጅ በርግዝና በቃ በእንደዚህ አይነት ነገሮች ባንቀልድና ባንናገር ካፋችን ክፉ ነገር ባይወጣ በጣም ጥሩ ነው የምሬ ነው የምልሽ እኔ በጣም ብዙ ከገጠመኝ ስላየሁ ነው በእንደዚህ አይነት ነገር ተይ በልጅ አብሶ ተይ ፋሲዬ እንደዚህ ጥሩ አይደለም እሷም ፈጣሪ ሰጥቷት ነው እንጂ እሷ ፈልገው ነው አይደለም
ልጁም ፈጣሪ ሰጥቶስ ነው ይሄ ነገር እንጂ ማን እንደሆነች ምን እንደሆነች አላቅም እኔ። ግን ቢንተናገርሽ ነገር በጣም ይከብዳል። ወይ ተናደሽ ተበሳጭተሽ ሊሆን ይችላል ይሄን ንግግር የተናገርሽ። ግን ስታዩ ለትቆጪ ወይ ለትናደጅ ባላልኩ ኖሮ ብለሽ ልትይም ትችያለሽ። እና ፋሲዬ በጣም ጥሩ ነሽ አንቺ እስከማቅሽ እስካየውሽ ድረስ ማለት ነው። ግን እንደዛ አይነት ንግግር በጣም ይከብዳል። ምክንያቱም አንቺም አዲስ ምሽራ ነሽ፣ ባለትዳር ነሽ። ከዚህ በኋላ ገና ስንት ህይወት ይጠብቅሻል። መውለድ አለ፣ ብዙ ነገሮች አሉ። እሺ፣ ስለዚህ በልጅ አትናገሪ። ጥርስሽ ነው አንቺ ምንም ማለት አይደለም። ጥርስ እኮ ምንም ማለት አይደለም። ደግሞ ምንም አልሆንሽም እኮ። ለጥርስሽ ተናገረችኝ ብለሽ ይሄን የማይሆን ቃላት መናገር ይከብዳል። በጣም ነው የሚከብደው። መቼም አይተሽው ራስሽ ወይኔ ይህን ነገር ባላልኩት ብለሽ ልትይ ትችያለሽ። እና አንቺ ፈልገሽ አይደለም እንደዚህ የሆንሽው። እና አንዳንዶቻችን የምንናገረው እንወቅ፣ ካፋችን የሚወጣውን ቃላት እየመረጥን ይህን ሰው ያስከፋዋል ወይስ አያስከፋውም፣ እኔ ማን ነኝ፣ እኔ ምንድን ነኝ ብለን ነው ካፋችን መውጣት ያለብን። ዝም ብለን ሚዲያው ክፍት ስለሆነና ዩቱብ ስላለን ብቻ ዝም ብለን ማንንም መዘርጠጥ፣ ማንንም ማንሳት፣ መጣል፣ ማሽቃበጥ ይሄ በጣም የሚያስጠላ ነገር ነው። እና እኔ እንጃ እንዴት በአሁኑ ሰዓት እኔ በጣም እያየሁት ያለሁት ነገር በጣም የሚገርም በቃ ዩቱብ አለኝ ተብሎ ያዙ ይልቀቁኝ፣ አንሱኝ፣ ጣሉኝ፣ አፍርጡኝ በቃ እንደዚህ አይነት ነገር ነው። እና ተው ተው፣ እንደዚህ አይነት ስህተት የምትሰሩ ሰዎች ተው። ለምን እንደዚህ እናደርጋለን? ለምን እርስ በራሳችን እንደዚህ እንቦጫጨቃለን? እንዴ አረ ሌላ ሰውን እስቲ እዩ። እኔማ ኢትዮጵያነት ይህን ኢትዮጵያ ነኝ አይደለሁም አሉ እንጃ ወገን አለኝ የለኝም ብዬ እስክል ድረስ የምር መቦጫጨቅ፣ መበላላት። በቃ ዩቱብ አለን ዩቱብ ይከፍለናል፣ ዝም ብለን አፋችንን እንከፍታለን። ሌ ለምን እንደዚህ ይሆናል? እና ለማንኛውም ፋሲዬ ይሄ ነገር ጥሩ አልሰራሽም እናቴ። እና በልጅ ደግሞ ጥሩ አይደለም። ገና ነሽ አንቺ፣ ብዙ ነገር ይጠብቅሻል። ይሄን ነገር አይተሽ መቼም እንደምትጸጸች ያቺ ያው ፈጣሪ ልቦና ይስጣት። እንግዲህ ምንም ማድረግ አይቻልም። በሰው ህመም እንደዚህ በሰው ቁስል እንደዚህ መሳቅ ማላገጥ፣ እነሱ ነገ ምን እንደሚገጥመን አናውቅም። ስንነሳ ምን ገጥሞን እንደምንነሳ አናውቅም። አይናችን ጠፍቶ ጥርሳችን ትንብሎ ልንሆን እንችላለን። ስለዚህ የምንሰራውን ነገር እንወቅ።